በስመ አብ ወልድ መንፈስ ቅዱስ አንድ አምላክ። የእግዚአብሔር አብ ፍቅር ጃለሊ ዋቀዮ የጌታችን ኢየሱስ ክርስቶስ ጸጋ አያኒ ጎፍታ ኬኝ ኢየሱስ ክርስቶስ የመንፈስ ቅዱስ አንድነትና ህብረት አፉሪ ዋቀዮ ዋቀ የመንፈስ ቅዱስ አንድነትና ህብረት አፉሪ ዋቀዮ ቶኩማን ከመላው ዓለም ቅዱሳን ጋር ይሁን። ቁልቁሎተ ሁንዱማ ወጅና ተው አሜን አሜን። በዚህን ሰዓትና ጊዜ የእግዚአብሔርን ቃል የምናስተላልፍበት ጊዜ ስለሆነ የሮ ከነ ኬሳ ዱቢ ዋቀዮ ዋንደ በርሲ ነው ፋንተ ኤፍ ወገኖች የእግዚአብሔርን ቃል እንድትሰሙ ቦሎኒ ኮ ዱቢ ዋቀዮ ከነ ኬሳኒ ተጋብዛችኋል። አፈረምተኒት የእግዚአብሔር ቃል ዱቢ ዋቀዮ ይነገራል። እንድበጣም የእግዚአብሔር እውነት ከምንነገረው አንዱ ምንድነው? በቃሉ ነው። ዱጋን ዋቀዮ ከንበተሙ ዱቢ ሳቲ ጸልደን ወደ ቃሉ እንሄዳለን። ከራኔ ጋር ዱቢ ሳቲ ደን እግዚአብሔር አምላካችንና አባታችን ሆይ በኢየሱስ ክርስቶስ ስም ተባረክ። የዋቀዮ አባኬኛ ኤፍ እግዚአብሔር በኢየሱስ ክርስቶስ ስም እርዳን። የዋቀዮ ንጋርጋሪ መንፈስ ቅዱስ አንተ ብቻ አግዘን። አፉረ ቁልቁላቲ ድዋን ንጋርጋሪ በእውነት አንተ ብቻ አስተምረን። ጋር ማነቲ ድዋን በርሲሲ ወገኖችን አስተምራቸው። ቦሎታኮ በርሲሲ መንፈስ ቅዱስ አስተምረን። አፉረ ቁልቁሎ በርሲሲ የልብን ሀሳብ እግዚአብሔር ተናገረን። ያደኬ ንትሪባት ቃልን ተናገረን። ቢኬር ቃልን አስተምረን። ቢኬር በማስተዋልና በጥበብ ሙላን። ወና ወጉማን ንኩቲ እግዚአብሔር በኢየሱስ ወገኖችን እንድትረዳቸው ጸልያለሁ። የዋቀየ ጎፍታ ፍሮተከኛ ከተጋጋር ሲቀራል የትኛው ማለት ቀንበር ከወገኖች ላይ ተሰበረ ይሁን። ዋንጃን ከሚለ ፍሮተከኛ ረካንጫ ቢያ አጋንንታዊ ስልት ሁሉ በኢየሱስ ስም ፍረስ። ያዲ ሰይጣናው ምንቱ ካንቲ ገመታ የጨለማ ክፋት ኃይል ስራ ሁሉ በኢየሱስ ስም ፍረስ። አፉር ዱካና ወጂን ዲና ሰከሚለ ከርኩ ተያታ እግዚአብሔር አንተ ብቻ ተቆጣጠረን። ዋቀየ አትሪዋኑ ዱንፋት ልባችንን ግዛ። ላጴ ገኛ ቢቲ ክብሪ በህይወታችን ይገለጥ። ኡልፊኒ ከገዘ ገኛ ተምለጥ ክብሩን ጠቅልለ ይውሰድ። ኦልፊና ደቻጅ ግራት በጌታ በኢየሱስ ስም አቃ ጎፍታ ከኢየሱስ አሜን አሜን። የአምላካችን የእግዚአብሔር ስም ብሩክ ይሁን። መካን ዋቀዮ ከኛ ካን ይጥፋ ማለት እንደገና ሰላም ለእናንተ ይሁን። አረደብኒ ነጋ ሲንጋፈና ነጋን ሲንፈታ ዛሬ የምናየው እግዚአብሔር ቃል አረካኒ ይላሉ ድቢ ዋቀዮ ዘዳግም ምዕራፍ 2 ሴረከስ ዘዴብ ወቆናለ ከአንድ እስከ 8 ያለው ነው። Deuteronomy chapter 2 verse 1 through 8 በጌታ በኢየሱስ ስም አነባለሁ። እግዚአብሔርም እንዳለኝ ተመልሰን በኤርትራ ባህር መንገድ ወደ ምድረ በዳ ሄን የሴሪንም ተራራ ብዙ ቀን ዞርን። እግዚአብሔርም እንዲህ ብሎ ተናገረኝ፣ ይህን ተራራ መዞር ይበቃችኋል። ተመልሳችሁ ወደ ሰሜን ሂዱ። ህዝቡንም እንዲህ ብለ እዘዛቸው፣ በሴይር ላይ በተቀመጡት በወንድሞቻችሁ በኤሳው ልጆች አገር ታልፋላችሁ፣ እነርሱም ይፈሯቸዋል። እንግዲህ እጅግ ተጠንቀቁ። የሴይርን ተራራ ለኤሳው ርስት አድርጌ ስለሰጠው እኔ ከምድራቸው የጫማ መርገጫ ታይልስ እንኳ አልሰጣችሁምና አትጣሏቸው አትጣሏቸው። ከነርሱ በገንዘብ ምግብ ገዝታችሁ ትበላላችሁ፣ ውሃም ደግሞ በገንዘብ ገዝታችሁ ትጠጣላችሁ። አምላኪ እግዚአብሔር የእጅን ሥራ ሁሉ ባርኳልና በዚህ በታላቅ ምድረ በዳ መሄድን አውቋል። በዚህ 40 ዓመት ውስጥ አምላኪ እግዚአብሔር ካንተ ጋር ነበረ፣ አንዳችም አላጣም። በሴይርም ከተቀመጡት ከወንድሞቻችን ከኤሳው ልጆች በአረባ መንገድ ከኤላትና ከኤጽዮን ጋብር አለምንላል ኦሮሜፋን እንድብሳ ሴረ ኬሰ ዴቢ ቦቆና ለመ ለኮብሰ ተኮ አንከሰደቴት ከነቦዴስ ኑይ ገረገሌ አከ ዋቀዮ አናቦ መቲ
ለፎና ኬስ ሰከራ ገላና ዲማቲ ጌሱራንኔ ናኖ ቱሉ ሰኤር ጉያ ባዬ ኢነዴምኔ ዋቀዮ ሙሳናን እስን የሮር ኤራራፍ ናኖ ቱሉ ከነዴማ ቱርተኒ ቱርተኒቱ አመገር ብታት ገረገላ ሰበከናስ አቦሚ እስን ደርብተኒ ገረዳሪ ብያ ኦቦሎተ ኬሰኒ ሰኝ ኤሰው ወረሴኤር ጅራተን ኬሳ ደርቡፍ ጀቱ እስን እሳን እስንን ሶዳቱ እስንሞ ባዬ ኦፌ ገዳ አንቱሉ ሴር ቀቤኛሳ ጎዴ ኤሳውፍ ዋን ከነፍ ብየ ሳኒ ኬሳ አንለፋ ፋና ተቆሌ ስኒፍን ከን ከናፍ እስን ሂሎሊና እስን ኛታ ወሪዳን እሳይንራ ብተዳቲ ኛዳ ብሻኒ ሶሪዳን እሳይንራ ብተዳቲ ዱጋ ዋቀየ ጎፍታን ኬሰን እስን ለፍኦና እሰዱ ጉዳ ከና ኬሰ አካዴምተን በኬ ወጂ አርከሳኒ አርከከሳኒ ሁንዱማን እስኔ ብሴር ወጂ አርከከሰን ሁንዱማን እስኔ ብሴር ወጋ ፍርተመን ከነስ ዋቀየ ጎፍታን ኬሰን እስኒ ወጅን ቱሬ ከናፊስ እስን ወር ዋንቶ ኮሌ እንደምን ጀዲኒ ጀድ አከሰትኑ ይሲ ኦቦሮተ ኬኛ ሰኘ ሰው ወራይ ሰር ጅራተን ግዱ ደርብኔ ከራ አረባ ሰለፋ ኦና ሰና ከራ ሰመንደሮታ ኤላቲፍ ኤዚዮን ገብሪ ዱፉራ ጎሬ ከራ ሞአብ ሰለፋ አኖራ ኦናራ ኢነዴም ኔጀ ወቀብ ገርነታ የእግዚአብሔር ስም የተመሰገነ ይሁን። መቃን ዋቀያይ ይህንን የጻፈው ጻፊው ያው እንደምናውቀው እንደ ነበር ሳኮን ይደኑ ሙሴ ነው። ሙሴ ነበር ሙሴ ጥሩ ሙሴ ሙሴን በዚህ በዘዳግም ውስጥ ሰረከ ሰደብ ከነገሰት ድግግሞሽ ይበዛሉ ረደደብቱ ባየት በዘፍጥረት ሰረው ማማ በዛ ጻሃት ሰረባውምሳ በዛ ሁልቁ ሰረለኮብሳ ሰረለኮብሳ በዛ ለዋውያን ሰረሌውታ በዛ የተደረጉት እዚህ ላይ ተደገሙ። ወንተች ከሰታይ አስረት ፍረደብየም በዚህ ስፍራ ላይ ዶከናት ስለ አንድ ተራራ ይናገራል። ዶዋይ ቱሉ ተቆርጣ በጣም ምገርማችሁ ይህ ነገር ባየዋን ዝንቦ አይኩኒ ከአርባ ዓመት በኋላ ነበር ወጋ ፍርተማ ቦዳ ይህ ማለት ኩኒስ ከአርባ ዓመት ምድረ በዳ በኋላ ነው። ለፎና ወጋ ፍርተማ ቦዳ ሙሴን እግዚአብሔር ምን አለው? ሙሴ ዳቲ ዋቀይ ማልጀደ ተመልሰን በኤርትራ መንገድ ወደ ምድረ በዳ ሄንላ ዴብኔቱ ከራው ለፎና ከራ ኤርትራ ዴብኔ ጀደ የሰሪን ተራራ ብዙ ቀን ዞርንላል ከራ ቱሉ ሴሪራ የሮባ ይራ ረደደብ ነኝ ያ የሰር ተራራ ማለት የሰው ርስት ያለበት ማለት ነው። ቱሉኒ ሴሪ ለፋ የሰው ዳፍ ከነመ ኤዶሚያስ ማለት ነው። ኤዶሚያስ ጀቱ የሰርን ተራራ ብዙ ቀን ዞርንላል ቱሉ ሰሪራ የሮባዬ ዳፍ ረና ነው ነጀ ብዙ ቀን የሮባዬ ዳፍ ለስንት ቀን እንደዞሩ አይናገርም። ጉያ ሜቀከተም በኑ የሮባዬ ዳፍ ነገር ግን አሰልቺ ግዜ ነበር ከሮባዬ ዋን ነው ፍስት ስጥር ብዙ ቀን ዞርንላል ጉያ ባዬ ናንዶብ ነ እግዚአብሔር እንዲህ ብሎ ተናገረኝላል ዋቀዮ ከሰደርበት ይህን ተራራ መዞር ይበቃችኋል አለ። ቱሉ ከናናውን ሲንጋ አጀ ተመልሳችሁ ወደ ሰመን ሂዱ አለ። ዴቢያ ድገራ ዴቢያ ጋር ከባዴ ማጀ ወደ ሰመን ሂዱ አለ። ዴቢያ ጋር ከባዴ ማጀ ወደ ሰመን ሂዱ አለ። ጋር ከባዴ ማጀ ምን አለ እግዚአብሔር? ማልጀሬ ዋቀዮ የሰርን ተራራ መዞር ይበቃቸዋል አለ። ቱሉ ሰርና ናውን ሲንጋ አጀደ ለብዙ ጊዜ የሮባ አየራ
በምድረ በዳ የእስራኤል ሰዎች የሮባ የራፌ ወሬ እስራኤል የተቀበዘበዙ ነበር። ባዬ ጆራትራ ይህንን የተመለከተ እግዚአብሔር ምን አላቸው? እኒ ከነ አርጌ ዋቀየ ማልሳን እንጀለ የሰሪን ተራራ መዞር ይበቃቸዋል አለ። ቱሉ ሴር ናናውን ሲንጋ አጀለ የሰሪን ተራራ የመዞር ጊዜ አለ። የሮን ቱሉ ሴር ናናን ጅራ የሰሪን ተራራ የመዞር የሚያበቃበት ጊዜም አለ። የሮን ቱሉ ሴር ናናው ዲሰንስኒ ጅረጀቾ ክብር ለእግዚአብሔር ይሁን። ዋቀየ ፍንፍነታው እግዚአብሔር አቅጣጫን የሚያስቀይር አምላክ ነው። ዋቀዮ ከራነ ማጅጅር አቅጣጫን እግዚአብሔር ይቀይራል። ዋቀዮ ከራነ ማጅጅር የሴር ተራ በተራራ ላይ መዞር ቀላል እንዳይመስላችሁ። ቱሉራና አናውን ሰባት እንትን በቃቲ እግዚአብሔር ምን አላቸው? ዋቀዮ ማልሳን እንጀል የሴርን ተራራ መዞር ይበቃቸዋል አለ። ቱሉ ሴር ናናውን ንጋጀ ክብር ለእግዚአብሔር ይሁን። ዋቀዮ ፍልፍናተው ዛሬ ወገኖቼ አራ ኦቦለተኩ በምድረ በዳ ውስጥ ያላችሁ ለፎና ከሰከንጅ ይርጣን በምድረ በዳ ውስጥ ያለ ወንድሜ ለፎና ከሰከንጅ ተበለሰኩ በምድረ በዳ ውስጥ ያለች እህቴ ለፎና ከሰከንጅ ተበለጥኩ ህይወታችሁ የምድረ በዳ ህይወት የሆነ ሰዎች ትረኝ ከሰን ለፎና ከንተ ዝም ብሎ በአንድ ስፍራ የምትሽከረከሩ ጫለማ ታይደተኩ ከና ነፍታ በህይወታችሁ ለውጥ የማይመጣ ትረኝ ከሰከንጅ ይጅራምኒ ከንጀር በመንፈሳዊም ቢሆን በምድራዊ አፉራንስተው በየጅረኝ ፎን ይለ በጠንነት ቢሆን በሌላም ፈያከ ሰንሲውተ እግዚአብሔር መፍቴ አለው። ዋቀዮ ፍርማታ ቢት እግዚአብሔር ላንተ መፍቴ አለው። ዋቀዮ ሲ ፍርማታ ቢት የእግዚአብሔር ቃል ስናገር ቢዋቀዮ ሮድበት በውድ ላይ ተደግፋ ጎፍታሽት ይከተ ጃለለሽት ኦኬ ጃለለሽት ይከተ በውድ ላይ ተደግፋ ያላለሽ ትልቀጤ ከምድረ በዳ የምትወጣ ይቺ ማናት ላል ለፎና ከሰከምባቱ ሸንኩ ነኝዳ ማለይ ዘሰሎሞን ላይ ይናገራል። ወዱ ወዱ ታጥቀኒ ሰሎሞን ረትልበት በውዱ ላይ ተደግፋ ያላለሽ ትልቀጤ ከምድረ በዳ የምትወጣ ይቺ ማናት ላል ለፎና ከሰከምባቱ እኙ ለሽን ከምድረ በዳ ለመውጣት ለፎና ከሰበውዳ በራሳችን አማራጭ መውጣት አንችልም። ፍለነው መታገኛም በእንደንደኝ በራሲ ቀመር ወይ እንደም በራሲ ሳብ ያደው ፊኬት እቲኒ ፍለነው ፊኬት መውጣት አትችልም በእንደንደስ አይቻልም እንደዳ። ነገር ግን አተው ማለት በምድረ በዳ ለፎና የሚያዋጣ መፍቴ ማለት ነው። ፍርማ ተቀንጠው እግዚአብሔርና እግዚአብሔር ብቻ ነው። ዋቀዮ ክብር ለእግዚአብሔር ይሁን። ዋቀዮ ፍልፍናተው የሴርን ተራራ መዞር ቱሉ ሴር ናናውን ይበቃቸዋል አለ። ኢሲንጋጅን ክብር ለእግዚአብሔር ይሁን። ዋቀዮ ፍልፍናተው ይህንን የተናገረው ከነከንድበት ከአርባ ዓመት በኋላ ነበር። ወጋ ፍርተም ቦድ የእስራኤል ህዝብ ሰምኒ እስራኤል በአርባ ዓመት ውስጥ በአርባ ዓመት ጊዜ ወጋ ፍርተማ ከሰት በምድረ በዳ ውስጥ ተቀበዘበዘ ለፎና ከሰት ጆሬ በጣም በምድረ ዘመኑ ያለፈበት በርሳ ከነ በምድረ በዳ ነው። ለፎና አ የእስራኤል ህዝብ ሰምኒ እስራኤል ከግብጽ ወጣበት ጀምሮ በየምስሪ ይርገበ ይጀልቀበ እስከ ከናን ድረስ ለመድረስ ከናኒን ገውፍ 40 ዓመት ፈጀበት። ወጋ ፍርተማ ከሰት ምንም እንኳ ዋንተ ኩለ የአርባ ቀን ጉያ አፍርታም የአርባ ሌሊት መንገድ ቢሆንም ጉያ አፍርታም ሲወጣ አልከን አፍርታም ሲወጣ በፍልስጤማን ሰፈር ገንደወራ ፍልስጤማታ በነሱ መንገድ ከራሳኒ ቀላል ቢሆንም ዮሳልባታዩ እግዚአብሔር ግን ዋቀዮ ገሩ በኤርትራ ባህር በኩል ከራይር ተራራ አጭር መንገድ ሳይሆን ከራገባባይቱን ታይን አቋራጭ መንገድን አልመረጠላቸውም። ከራገባባሳን ይብብል ነገር ግን አቶ ማለ ረጅም መንገድ ነው የሄዱት ከራር ኤራዴማን
ረጅም ዘመን ነው ተጓዙት። በረዴራ ደመ ብዙ ቦታ ነው የደረሱት። ዶባ ይረቃል። ዙረት ብቻ ነው በቃ። ናኖ ድዋቴ መዞር ብቻ ናኖ ናኖ ድዋቴ በቃ። የእስራኤል ህዝብ ምንድን ነው? እስራኤል ማለት ኦሪ እስራኤል ማለት መዞር ብቻ ሆነ። ናኖ መሳኒት ምንም ነገር ሳይወርስ ወመተኮለቱ ምናሊ ዝም ብሎ መዞር ሆነ። ጫልማ ላይ ናኖ አንዳንድ ጊዜ ይረተኩት ስንታገል ውጤት አልባ በምንበት ጊዜ አለ። እጥማ ሞከሩ ጀጭጣ ብዙን ጊዜ ሙከራ ስናደርግ ቧ የሮባ የዳ ያለ ቧ ዋንቀም ውጤት አልባ ሊሆን ይችላል። ቧ ከንቀም ንግድ ሊሆን ይችላል። ድልድል ተውረንዳ ትርፍ የሌለው ቧ ከንቀም ዝም ብሎ ድጋፍ ድካፍ ሶሪ ድካም ጫል በነ ይደደቡ ያለ ፍሬ ቧ መጀተ ኩንቀም ያለ ፍሬ ማለት ነው። ዋናው ቧ ይንቀም ነው። እግዚአብሔር ግን መፍትሄ አለው። ዋቀዮ ገሩ ይከማከ ይካቀ በምድረ በዳ ውስጥ ስንጓዝ ለፎና ጌሰ ይሮአዴ የሚረዳን እግዚአብሔር ነው። ከኑ ጋር ጋር ዋቀዮ መዝሙረ ዳዊት ላይ ስናገር ፓርሳ ዳዊት ለትረ ርበቱ በልክሶ ሸለቆ ይላል። ቦይቸ ለፎአ ደቻ ቦይቸ ደቻ ጌሳ በልክሶ ሸለቆ ቦይቸ ደቻ ጌሳ በወሰኖ ስፍራ ለፈሙርታይ በወሰኖ ስፍራ ለፈሙርታይ የህግ መምህር ሰሪ በርሲሳ የህግ መምህር እግዚአብሔር ማለት የህግ መምህር ሰሪ በርሲሳ ዋቀይቹ የህግ መምህር በረከትን አዟል ይላል። ሰሪ በርሲሳ ሰና አጭቲ ኤባ አጀጀሬ የባቦ ሜራ ብዙን ጊዜ ማለት ነው ወገኖች። የሮባ የራፍሮ ተቆ በልክሶ ሸለቆ ስትሆን ዶቦ ይቻከ ሰይሮ አትፍራ። እንዞዳቲ በምድረ በዳ በምትጓዝበት ጊዜ አትፍራ። ለፎና ከ ሰይሮ ደም ተሶዳቲ ውስብስብና አስቸጋሪ መንገድ ውስጥ በምታልፍበት ጊዜ አትፍራ። እዶ ደንቃ አፍረክሳ ከሰት እንዞዳቲ ምክንያቱም እግዚአብሔር ላንተ እቅድ አለው። ሰበም ንሳዋ ቀሲ በያከ ከቀባ አንተ እኮ በእግዚአብሔር ዘላለማዊ እቅድ ውስጥ አለ። አቲ አከከዋ ቀዮ ሰበርበራ ከይሰ ጀርታ አንተ እኮ ዝም ብለህ ወደዚህ ምድር አልመጣም። አት ጫልስቴ መገረብ ይለፋ ጋር ነው። አንተ ዝም ብለህ የተፈጠርክ ሰው አይደለም። አት ጫልማ ተከኑ ሞምቴ ቤት በእግዚአብሔር የተፈጠርክ ነህ። ዋቀዮ አንከኑ ሞምቴ በእግዚአብሔር አምሳል የተፈጠርክ ሰው ነህ። ፈከኝ ዋቀዮ አንከኑ ሞምቴ እግዚአብሔር ላንተ አላማ አለው። ሲፎ ዋቀዮ ከከቀባ ዝም ብሎ የመዞር ዘመን ጫልሉ መተና ነውን ዝም ብሎ የመዞር ዘመን በር ጫልማ ሊና ነው ዝም ብሎ የስልችት ህይወት ጠልማ ይድረኛን ፈማ ያበቃል። ይድረኛን ፍሲሳን እንጋ መቼ ነው የሚያበቃው? ዮሜ ከነኒ ገው እግዚአብሔር በቃ ስል ያበቃል። ዋቀዮ ራወቴ ይሮጀሩ ራወጣማ አልወርቅ ያለ ያንተ ነገር እንኩፉ ከንጀረ ወንተኒ ይወርቃል። እንኩፉ አልሳካለ ነገር ሲቪ ሙርታ ወንተ ጀደ እግዚአብሔር ባለ ቀን ዋቀዮ ጉያኒ ጀደ ይሳካል። ሲቪ ሙርታ ክብር ለእግዚአብሔር ይሁን። ዋቀዮ ፍትፈናቶ ምንም እንኳ ዋናው እኮ ማለት ነው ዋናው ጉዳን ያለምንበት መንገድ ሳይሆን ከራብጆ አነቱን ታይን ያለፍንበት መንገድ ሳይሆን ኦኬ ከራይራ ደበረቱን ታይን የምንደርስበት ቦታ ወሳኝነት አለው። ከራን ለፈገኙቱ ሙርታ ብዙን ጊዜ የምናልፍባቸው መንገዶች የሮባ የራፍ ከራን ይደፋ ምቹ አይደሉም። ምጀታምት እኛ የምንኖርበት አድራሽ አዶኑ ይቡፈን የምቾት አድራሽ ላይ ሆነ ይችላል። እዶም ይጀታ ታውሪሱ እንደንዳ ግን መጨረሻችን አታው ማለዱ ምገኝ በእግዚአብሔር እጅ ውስጥ ስላለን አርከዋቂዮ ከሰው አንጅሩ እግዚአብሔር አንድ ቀን ያሳርፋል። ዋቀይ ኩያ ተኩሉ በቆጭስ አምላኬ እግዚአብሔር ያሳርፋል። ዋቅኒከ ዋቀይ ኩያ ተኩስ በቆጭስ እግዚአብሔር ምድረ በዳይን ይለውጣል። ዋቀየ ለፎናከ ንገጅ ምድረ በዳይን እግዚአብሔር እንደ ደንገነት ያደርጋል። ለፎናከ አከ ገነተ ኤደን ይጎዳ ምድረ በዳ አሰት ያደርጋል። ለፍቲ ኦናንከ ኢላሊሳ ጩ ባለበት ምድረ በዳ ውስጥ ብትኖርም
ዋንማ ተቆር ዋንተ ከንጅረ ለፈጉጋ ከስ ያንተ ይወጡ ባለበት ምድረ በዳ ቢመስልም እደራ ወቴ ኦናታ ይጅረኛከ እግዚአብሔር ካንተ ጋር ከሆነ ወቀየስ ዱካታ ያንተ ታሪክ ይቀየራል ሴናንከ ንገደራ የምድረ በዳው ታሪክ ተቀይሮ ለፍቲ ኦናንከ እንዲሴ ሴናን ይጅረመ ምድረ በዳይን ለፎናከ እግዚአብሔር ያለመልማል ወቀየኒ መርግሲሳ እግዚአብሔር ምድረ በዳ ማለምለም ወቀየ ለፎና መርግሲሱን ለማዱ ነው አማለሳት ወገኖች ሮተኩ ሁልጊዜ የምትለፉት የውም ድማከን ጆር በህይወታችሁ ስኬት የማይሰማችሁ አጅረኛ ከሰገሰብቲ ዋንቶ ኮሌ ካንርገ በህይወታችሁ ታማችሁ ጥነት የማይሰማችሁ ጅረኛ ከሰገሰብቲ ኮስተኒ ፈቁርኩስተኒ ፈይኒ ካንዚትና የናንተ ነገር መፍቴ የሚያገኘው ወንቶኒ ከሰንካኒንቲ ሙርቴ አርገቱ እግዚአብሔር ጣልቃ ስጋባ ብቻ ነው ዋቀዩ የውግዱ ገሉ ያንተ ነገር እኮ ከንኬ ቁልፍ ያለው እግዚአብሔር እጅ ነው ፉርቱን ዋቀዩ አርከጅራ መልስ ያጣ ያንተ ነገር ዴቢ ከነ ወንቶኒ ከ መፍቴ ያጣ ያንተ ነገር ወንቶኒ ከ ከሙርቴ ደበ መላ ያጣ ያንተ ነገር ፍርማታ ከነ ወንቶኒ ከ ቁልፍ ያለው በእግዚአብሔር እጅ ነው ፉርቱን ከ ዋቀዩ አርከጅራ ማንም ለፋታ አልቻለውን ከምትለይ ኩ ከነደ ሰባቱን ማይተም ፈታው ማለቶ ተርባከኒክ ይሁዳን በሳ የሆነው ለንጨ ይሁዳ የታረደው በግ ወልትን ቀለም ያንተን ጥያቄ ለፈታ ጋፊከ ይኩራፍ ድል ነስቷል ሞይቸ ገነራ ድል ነስቷል ሞይቸ ገነራ ሞት ባንተ ላይ ስልጣን የለውም ዱይስ ረቲ አቦይንቀው አለመከናውን ባንተ ላይ ስልጣን የለውም አለመከናውን ፊጣምቦም ሰደቡን ፊጣምቦም ሰደቡን ስረቲ አቦይንቀው አለመከናውን ባንተ ላይ አቅም የለውም ፊጣምቦም ሰደቡን ስረቲ አቦይንቀው በሽታ ባንተ ላይ አቅም የለውም ወቁምኒ ስረታ ቦይንቀ ሽንፈት ባንተ ላይ አቅመለው ሞምስ ሞአሙን ስረታ ቦይንቀ ክብር ለእግዚአብሔር ይሁን ዋቀየ ቡልብናት እግዚአብሔር ዋቀየ ዛሬም ረለ ያንተን አጀንዳ ያነባል ገልሜ ከኔ ልብሳ የተረሳ ያንተ አጀንዳ ገልሜ ከሰራን ፈታ የተረሳ ያንተ ነገር ካንራም ፈተም አንተ ተከ በእግዚአብሔር እጅ ውስጥ አለ አርከዋ ቀዮ ከሰጀ ጾን ግን እግዚአብሔር ተቶኛል አለች ጾን ለዋ ቀዮ ነይ ራም ፈተጀ ጌታም ረስቶኛል አለች ጎፍታ ነይ ራም ፈተጀ ለመሆኑ አታው ማለት ሴት ከማይጸነው ለተወለደች ልጅ ያቲ ሙጫቼ ከን እስከማትራራ ድረስ ሙጫቼ ሰደሰ አማይ ራም ፈቱት ልጇን ትረሳት ይችላልች አለች ጫጭር ራንፈቱ ለደስ ይጀ አሁን አለ እጀ እርሷ ተረሳ ይሆናል አለ እሻን ራንፈቱ ለደስ ይጀ እኔ ግን አልረሳሽ ማለት አኒ ገሩ ሲን ራንፈቱ ጀለ እኔ ግን አኒ ገሩ አልረሳሽም ሲን ራንፈቱ እኔ ግን አኒ ገሩ አልረሳሽም ሲን ራንፈቱ እነሆ በእጀ መዳፍ አበር ወርከ ኮረት ቀርጨሻለሁ አለ ሲጻፈ ይረጀ ቅጥሮች ሙሉ ግዜ በፊቴ አሉ አለ ደሎኒ ከሮ እንደ ፉል ድሮጎ ጅሩጭ ያፈረሱሽና ያወደሙሽ ወርሲ ዲገኒ ቪ ወርሲ በለሰን ካንቺ ዘንድ ይወጣሉ አለ እስከሳ ይንበውጀ ክብር ለእግዚአብሔር ይሁን ዋቀየ ቡልፍናታ እግዚአብሔር አይረሳም ዋቀየ ንራም ሲንራም ፈጥ እግዚአብሔር አንተን አይረሳም ዋቀየ ሲንራም ፈጥ በለሰን እግዚአብሔር ዋቀየ እንደመልኩ አከፈሳ እንዳምሳሉ የፈጠረውን የሰው ልጅ አከፈከኝ ሳትት ምጫናማ አይረሳም ኢንራምፋት እግዚአብሔር አይረሳም ዋቀየ ኢንራምፋት ምንም እንኳን ዋም ፈደፉ ምድረበዳ መንገር ውስጥ በትጓዝም ለፎና ከሰልና አደን ያንተ ህይወት ወጣ ወረድ ቢሆንም ጅረኝኪ ገሪቡ ፎልባው ይታለ ምንም እንኳን ያንተ ነገር መሻሻል ባይኖርም ዋንም ፈደፍ ለዋንቶኒኪ ፎየም ሰወደ በለ ምንም እንኳን ያንተ ነገር የባሰበት ቢሆንም ዋንቶኒኪ እት መጫላ ይወደመዩ እግዚአብሔር ካንተ ጋር አለ ዋቀዩ ከስሉካት እግዚአብሔር መጨረሻውን መጀመሪያ ላይ ያደርግ ይችላል ወቀዮ እሳ ጀልቀባዳ
ሰዱማዳ ጀልቀበቆቹ ደንዳ እግዚአብሔር ታሪክን ይቀይራል ዋቀይ ሴና ከኔ ገደረ እግዚአብሔር ታሪካዊ ለውጥ ሊያደርግ ይችላል ዋቀይ ሴና ከኔ እንጂጂ የባንተ ነገር ውስጥ እግዚአብሔር ጣልቃ ከገባ ዋንቶ ተከየ ከሰው ዋቀዩ ግዱጋል ያንተ ነገር አለቀለት ወንቶኒከ ሜቲ ያንተ ነገር አበቃለት ወንቶኒከ ራውታ ከብል ለእግዚአብሔር ይሁን ዋቀየ ፍልፍናቶ የሰርን ተራራ መዞር ያበቃል ቱሉ ሰር ናናውኒን ጋድ ሁልጊዜ ጭንቀት ያበቃል የራውንድማ ረቂጥኒ ኒጋ ሁልጊዜ ልክሶ ያበቃል የራውንድማ ወጪ ኒጋ ከብል ለእግዚአብሔር ይሁን ዋቀየ ፍልፍናቶ ለዛ ነው በኢሳይያስ ላይ እንደዚህ ብሎ የምተነብዮ ከናፊ ኢሳይያስ ለተከዘለ ራጃ ምን ነው መሰላችሁ ማልጀር ሳይፈቃት ተጨንቃለ ነበር ጨለማ አይሆን ይመላል ይፈቻከን ትርቴ ዱከነ እንተው ጀራ እግዚአብሔር እንደዚህ አይነት አላማ አለው ወቀዩ ከካ ከሲቀም ነገር ግን ይላል አቶ ማለት ተጨንቃለ ነበር ጨለማ አይሆን ይመላል ይፈቻከን ትርቴ ዱከነ እንተው ጀራ በመጀመሪያው ዘመን ይላል በረጀል ቀባ የዛብሎንና የነፍታለም እንድራቀለ ይላል ዛብሎኒ ፊ ሪፕታለምን ኢንሰልፊስ መመጀመሪያ ዛብሎን ነፍታለም ምድር አቃለለ ጀልቀበቲ ዛብሎኒ ቢርታለሚኒ ኢንሰልፊስ በመጀመሪያ ዛብሎን ነፍታለም ምድር አቃለለ በኋላኛ ዘመን ግን በረድ ማት ይገሩ ያ ዛብን ገሊላ ያከብራልላ ጅረኛ ያ ዛብን ገሊላ ገሊላ ያ ዛብን ገሊላ ወረወረ ዋቀዩን ምበነ ወረወረ ገሊላ ምበነ ኒከባጃይ ክብር ለእግዚአብሔር ይሁን ዋቀየ ፍልፍናቶ በጨለማ የሄደ ህዝብ ላል ሰምንዱከነ ከሳ አዴ በጨለማ የተጓዘ ህዝብ ሰምንዱከነ ከሳ አዴ ብራንን አይየላል ኢፋ አርገጀ ክብር ለእግዚአብሔር ይሁን ዋቀየ ፍልፍናቶ የዛሬውን ጨለማ አትመልከት ዱከና ራን ይላል ከእግዚአብሔር ዘንድ የምመጣልን ጨለማን ተመልከተው ብራን ከእግዚአብሔር ዘንድ የምመጣልን ብራንን ተመልከተው ዋቀየ ቡኬት ከነፎ ኢፋ ይላል ክብር ለእግዚአብሔር ይሁን ዋቀየ ፍልፍናቶ ጨለማ ጨለማ ነው ዱካኒ ዱካኑ በጨለማ ላይ ግን መልስ መፍቴም ሰጠው ዱካና ረትገሩ ካኒ ፍርማተከን እግዚአብሔር ነው ዋቀየው ክብር ለእግዚአብሔር ይሁን ዋቀየው ፍጥነታ በጨለማ ሄደ ህዝብ ብርሃን አየ ሰምኒ ዱካና ከሳ ደሜ ኤፋር ገጀ በሞት ጥላ መካከለ ነው አገሮችም ሰምኒ ጋድሳ ዱዋ ጀላ ጋድሳ ዱዋ ጀላ ደሜስ ብራን ወጣላችሁ ይላል ኢፈቱ ባይብጀ በመጥላ ሀገር ለኖሩም ጋድሰዱ አጀለ ከንጅራታን ብርሃን ወጣላችሁ ይላል ኢፍኒም ባይብጀ ይህ ብራን ከየት መጣ ይመስላችኋል ኢፍኒ ኩኒ ሰርፈ ሲፈቃት ይህ ብራን እኮ ኢፍኒ ኩኒ እግዚአብሔር ዋቀይ ከአብርሃም ከይስሐቅ ከያዕቆብ ጋር የገባው ቃል ክዳን አብርሃም ይብሲያቅ ጅኒን በዘሪ ምድርን ይባርካል ያለው ጎሰከቴኒ ለፈንኒ በሰቁ ማጀት ከይሁዳ የተወለደ ይሁዳ ረከናለት ከሰግንድ በትር ከሰግንድ እደይ ሰከሳ በትር ወጣለ ተባለው ሁለሞቱማ ባጀለኝ የሚያበራ ከነብሶ የንጋት ኮከብ በቀልቸበሪ ኢየሱስ ነው ኢየሱስ እርሱ ብርሃን ነው እንይፋ እርሱ በገባበት ሁሉ ጨለማ ይበራል ዶንሰነ ሁንዳ ዱካኒኒፋ ዛሬ አንተን ጨለማ ኢየሱስ ያበራል አረለ ቦሌሶ ዱካናኪ ክርስቶስ ኢየሱስ ምንም እንኳን በጨለማ ውስጥ ብትኖርም ወንማ ዱካን ማከሰል እናጅራት ምንም እንኳን የተረሳ ብትመስልም ትረኝኪ እንኳን ዋንተ ኢራንፈተ እግዚአብሔር ባንተ ነገር ውስጥ አልቃ ስገባ ዋቀየ ዋንተ ተከ ግዱጋ ያንተ ነገር ይቀየራል ትረኝኪ ንጅጅራ አልቀየር ያለው እግዚአብሔር ይቀየራል እንጂጅራ ወንደረ ዋቀየ በጣም ይገርማችሁ በብሉ ክዳን ዘመን ባየዋን ሲንዲቡ ከኩሞ ፋኬ ሰጥ ኤልሳ ነብይ በሆነበት ዘመን ኤልሳ ይራጂ የሞቱረ የያሪኮ ውሃ ጥሩ የያሪኮ ውሃ አስቸጋሪ ነበር ቡሻኒ ያርቆዳ ረክሳቱ መጥፎ ነበር ገዴቱ ይጨነ ጭንገፋ ነበር ከተቺሰቱ ሞት ነበር ዱዓ ቀበት በጣም ይገርማችሁ ባየዋን ሲንዲቡ ሰዎች ወደ ኤልሳ ሄዱ አነ ሞኒግራ ኤልሳ ረቀ ወደ ኤልሳ ሄዱ ገረልታ ለከ ይሄ ምድር ክፉ ነው አሉ። ውሃው ክፉ ነው አሉ። ውሃው ክፉ ነው አሉ። ሻኒያም ገደላ ጀረ። የያርኮ ከተማው ጥሩ ሆኖ ነገር ግን ውሃው ክፉ ነው አሉ። ማጋላኒ ያርኮዳ ጋሪ ደገሩ ብሻኒ ገደላ ጀረ። ለምን ሲባል ጭንገፋል ያሉ። ማሊፍ ጀቹኒ እንገተቺ ሰጀረ። ሞታል ያሉ። ዱዋ ከባይደኒ ውሃው ጥሩ አይደለም አሉ። ብሻኒ ጋሪ ሚጠረን። ውሃው ተስማሚ አይደለም አሉት። ብሻኒ ሚጀታ ሚጠረን። ከዛ በኋላ
ሳምቦድ የእግዚአብሔር ሰው ነምኒ ዋቀዮ አዲስ ማሰሮ አምጥልኛለ ኦኮቴ አራፊዳ በዛው ጻው ጨመረበት እይሰ ከሰ ሸቦቡሳ ከዛ በኋላ ሳምቦድ በተቀደው ሃውስ ሳይሆን ብቻን ሰቡ ቡፋ ኦራ በመረቱን ታይ ወደ ምንጩ ሄደ ገረ ቡርቃ ረቀ ወደ ምንጩ ሲሄድ ገረ ቡርቃ ገበረ አዲስ ማሰሮ ኮቴ ሃራ እዛው ውስጥ እይሰ ከሰ ጻው ጨመረበት አሸቦከይ ሰቡሴ እንደዚህ ብሎ ተናገረ አከስ ያደደበት የሰራውት ጌታ እግዚአብሔር እንዲላል አለ ዋቀዩ ጎፍታ መጫ አከስ ያደጀ ይህን ውሃ ፈውሻለሁ አለ ውሻን ከረፋይ ሰረጀ እስከዛሬ ድረስ ላል አማራት በኢያሪኮ ያለው ውሃ ውሻን ኢያሪኮ ጅል ተፈውሶ እንደቀረ እግዚአብሔር ቃል እናገራል ፈያካበት ድብ ዋቀየልበት ታሪክ እንኳን የሚቀየረው ሴናን ለቀንጅጅረም በነቢያት እግዚአብሔር ታሪክን ይለውጣል ራጀታው ዋቀየ ሴናን ጅጅር ዛሬ ወገኖቼ የነቢያትን አገልግሎት መናቀልልብንም አረለ ፕሮቶኮ ተጃጅልላ ራጀታላ ትፈጭንቀም የነሱን አገልግሎት መናቀልልብንም ተጃጅለ ሳኒ ትፈጭንቀም የነሱ አገልግሎት እኮ ምን ያደረገ ነው መሰላችሁ ተጃጅል ሳኒ ማልጎቻ ድረስን ይፈቃት ሞትና ጭንገፋን አስቀረ ዱአፍ ገተቺ ሳቲ አምቢሲ እስከ ዛሬ ድረስላል አማ ጉያራት ኡሃው ተፈውሶ ቀረላል ቡሻንዲ ፈያ ፈጀዳ ኢየሱስ ጌታ ነው ኢየሱስ ጎፍታ ዛሬ ወደ ምንጭ ኢየሱስ ከገባ አረ ኢየሱስ ገርቡርቃ ከየሩት ያንተ ነገር ተፈውሶ ይቀራል ዋንቲንግ ነገ ፈያፋ መራራ የሆነ ነገር አጣ ዋንተ ጣፋጭ አድርጋል እግዚአብሔር ሚያጎዳ ዋቀዩ እግዚአብሔር ብላት አለው ዋቀዩ ጉማ ቀባ እግዚአብሔር ማስተዋሉ አይመረመርም ወባናን ዋቀዩ ብረኝ ያንተን ነገር እግዚአብሔር ይቀይራል ወንቶተከ ዋቀዩ እንጂ አልቀየር ያለው እግዚአብሔር ይቀይራል እንጂ ጅራ መከንጀ ዋቀዩ እንጂ ጅራ እግዚአብሔር ይቀይራል ዋቀዩ እንጂ ጅራ ብቻ ለእግዚአብሔር ታዘዝ ዋን ወፈኔ ዋቀዩ ፈጀጀም ክብር ለእግዚአብሔር ይሁን ዋቀዩ ሁልፍና ተው የመንፈስ ቅዱስ ኃይል ይሄንን ያደርጋል ወገኖች ኡምኒያ ፉራ ዋቀዩ ረጋና ንጀት ክብር ለእግዚአብሔር ይሁን ዋቀዩ ሁልፍና ኢየሱስ ጌታ ነው ኢየሱስ ጎፍታ እግዚአብሔር ታሪክን ይቀይራል ዋቀዩ ሴና ጅጅራ ስለዚህ በዚህ ዘመን የሚደረገውን ካናፊሲ በረከና ከሰማ የመንፈስ ቅዱስን አገልግሎት ተጃጅለ ፍራው ቁልቁል አንደርማይን አናደርግ ኢንቱፋን የመንፈስ ቅዱስን አገልግሎት ወጂያ ፍራው ቁልቁል ተጃጅለ አድርገን ማየት የለብንም ከዲቡብኔ ይላሉን ቀም እግዚአብሔር በመንፈስ ቅዱስ ስራ ወጂያ ፍራው አቀዩ በመንፈሱ አማካኝነት እግዚአብሔር በከቦምስ አፍራው ቁልቁል በከወይ አፍራው ቁልቁልን በከዋቀዩን በከወይ ታሪክን እየሰራ ነው ሴና ወጀታጀ ድንቅን እየሰራ ነው ድንቅ ወጀታጀ አልለወጥ ያለውን እየለወጠ ነው ወነን ጀጅረም ጀጅረም ከበለ እግዚአብሔር ይሁን ዋቀዩን ፈናጣ ዘመኑ የመንፈስ ቅዱስ ዘመን ነው በርቲ በራፍራ ዋቀዩት ከበለ እግዚአብሔር ይሁን ዋቀዩን ፈናጣ ያለ መንፈስ ቅዱስ አፍራው ዋቀዩ ማለት ያለ ጌታ ኢየሱስ ክርስቶስ ጎፍታ ኢየሱስ ማለት ተራራ መዞር አይበቃ ሁሉ ግዜ የተራራ ህይወት ነው ሰው ምኖረው የሮንድ ማጅረኝ ትሉና ነው ጅራት ስለዚህ አናፊስ እግዚአብሔርን ዋቀዩን ድምጽ መስማት ነው ልብይስ አረጋው ተራራ መዞር ይበቃል ሲባል በቃ እነሱ በቃ አቆሙት ቱሉና ነው ንጋደነ የሰርን ተራራ መዞር ያበቃል ቱሉ ሰርና ነው ንጋደ ዛሬ ያንተ ሰር ተራራ ምንድነው ወገኔ አራ ወለሰቆ ሰሪ ቱሉ ሰር ማሊካንከ ያንቺ ሰር ተራራ ምንድነው ዛሬ ኦቦሌቲኮ ሰሪ ቱሉ ሰር ካንከ ማሊካ እግዚአብሔር እንደዚህ ብሏል ዋቀዩ ከሲንጀሬ ተራራ መዞር ያበቃል ብሏል ቱሉና ነው ንጋጀ ተራራ መዞር ያበቃል ብሏል እግዚአብሔር ቱሉና ነው ንጋደ ዋቀዩ ከእንግዲህ በቃ ያለ ነው እግዚአብሔር ካናቦደንጋ ዛሬ በህይወት እግዚአብሔር በቃ ያለው ነገር አለ ወጅረኛ ከከሰት ዋቀዩ ንጋ ወንጀል ከመጠን ያለፈ መዞርን እግዚአብሔር በቃ ብሏል ባዬ ከን ረደበ ዋቀዩን ጋጀደ ባንቴው ጻለውን የመራራ ምንጩን እግዚአብሔር ይደፍን በቃ ብሏል ዋቀዩ ጅረኛ አጣ ጅረኛ ከቲ እንጋጀደ ዛሬ በእምነ ብትቀበል አራ አመንትዮ ፍረት ዛሬ እግዚአብሔር ሁሉ ግዜ የሚያስቸግረውን ነገር የሮንድ ዋንተ ሰረክሲ በቃ ለትል ነው እንጋ ይሮጀቶ በቃ ዮርዳኖስን ልትሻገር ነው እንጋ ዮርዳኖስ እንጨታ ኢየሱስ ጌታ ነው ኢየሱስ ጎፍታ በቃ ዮርዳኖስ ልከፈል ነው እንጋ ዮርዳኖስ ረሙፍ የኤርትራ ባህር ልከፈል ነው ገላኒዲማኒ ረሙፍ አልከፈል ያለው ባህር ልከፈል ነው
ይራሙ ካንጀረ ገላኒ ይራሙ አልወርቅ ያለ ያሪኮን ወርቅ ነው እንኩፉ ካንጀረ ያርኮን እንኩፉ ዛሬ ሰባተኛው ምራፍ ላይ ደርሰያል አራ በቆና ተርበረገሰት ዛሬ ሰባተኛው ላይ ደርሰያል ተርበረገሰት ያንተ ነገር ወደ ፍጻሜ የቻክ የተቻኮለ ነው ወንቶኒ ከገር ማተሪ በታጅራ ለሚያምን ሁሉ ይቻላል ለማ አመኔ ፉንዲን ደንዳ ካመን ኪዮንልያል ያ አመን ተፍሲፍታ ኢየሱስ ጌታ ነው ኢየሱስ ጎፍታዳ ካመን ኪዮንልያል ያ አመን ተፍሲፍታ የሞተ ነገር ይነሳል ወካንዶ እንካ የሞተ አላዛር ይነሳል አላዛር ዱአና አላዛር ከኒካ ብታምን ያ አመን ተ ብታምኝ ያመንተ በለጥ የእግዚአብሔርን ክብር ታያለሽ ኡልፊነዋ ቀዮን ይርግ ተበለጥ ወገኔ ፕሮቶኮ ብታምን ወገኔ ያመንተን ፕሮቶኮ ወንድሜ ብታምን ወበለሰኮ ያመን የእግዚአብሔርን ክብር ታያለ ኡልፊነዋ ቀዮን ይርግ የእግዚአብሔርን ክብር እናየው ምን በምን መሰላችሁ ኡልፊነዋ ቀው ከነገር ማለ በእምነት የእግዚአብሔርን ክብር ማየት ይቻላል አመንቲዳን ኡልፊነዋ ቀርጉ ይችላል እስከዛሬስ ያላየውን ነገር ማየት ጀምራለ አማራት ከነገር አርጉ ጀምራ አይኖች ይከፈታሉ ቲኬስ ይበናል የተዘጋ ነገር በኢየሱስ ስም ይከፈታል ወንተን ጽፈማን ይበናም ያቃተን ነገርን ትችላለህ ወንተን ደብደስ እንደንደስ እስከዛሬ ድረስ ያልቻልከውን ትችላለህ አንከራት ከንደዳ ደንደንደስ እስከዛሬ ድረስ ያስጨነቀን ታስጨንቀዋለህ ወንተን ማራስ ረክተን ይራቅብ እስከዛሬ ድረስ ያስቸገረን ታስቸግረዋለህ ወንተን ጋራስ ደንቅ ንደንቅ ክብር ለእግዚአብሔር ይሁን ወቀየፉልፍና ኢየሱስ ጌታ ነው ኢየሱስ ጎፍታራ ለሚያምን ሁሉ ይቻላል ብሏል ለማመን ሁዳፍ ንታደዳ ታላቁ መምህር በርሲሳን ከኛ ንጉዳን ታላቁ መምህር በርሲሳን ከኛ ንጉዳ ታላቁ መምህራችን በርሲሳን ከኛ ንጉዳ የእምነታችን ሐዋርያና ሊቀ ካህን አመንቲ ከኛ ፍ አንገብኒ አመንቲ ከኛ ፍ ለሚያምን ሁሉ ይቻላል ብሏል ለማመን ሁሉ ማፍ እንደዳ ማጀ ይሄ በሰው ዘንድ አይቻልም ማለት ኩኒ ነማብረት እንደዳ ሙጀ በእግዚአብሔር ዘንድ ይቻላል ብሏል ዋቀየ ቡከት ገሩን እንደዳ ከበለ እግዚአብሔር ይሁን ዋቀየ ቡልተና ነው እግዚአብሔር ባንተ ነገር መልካም ነገር አይቷል ዋቀየ ሲቡከት ዋን ጋር ያርገ አንተ በህይወት ዘመን ዋቀየ ጅረኝ በርጅረኝ አለመሳካትን ነው የምታየው ዋንታ ሲሙርታይ እግዚአብሔር ግን ባንተ ውስጥ ማሳካ ስኬትን ያያየ ነው ዋቀየ ገሩ ስኬሰት ዋንታ ሙርታቶ ዋንታ ጥማቶ ነው አንተ ታናሽነትን እየተመለከትክ ነው አት ጥንማ ጋር ያዳጅርታ እግዚአብሔር ግን ስለአንተ ታላቅነትን አስቧል ዋቀየ ገሩ ወይ ከጓን ጉዳቶ ጋር ያዳጅ አንተ ስለው ስብስብ ነገር ትመለከታለህ እው አትገሩ ዋንቱ ተላላጅር እግዚአብሔር ስለአንተ ነገር ግን ቀላል ነገር ያያየ ነው ወቀዮ ገሩ ወይከ አከሰባት ተላላይ አንተ ሁሉ ግዜ ጨለማን ያያየክ ነው አትየሩ እንደልከና ላላር እግዚአብሔር ግን በአንተ ላይ ብርሃንን ያያየ ነው ወቀዮ ገሩ ትረጥ ይፈላላይ ስለዚህ በእምነት ተቀበል ከናፊሰ መንቲራ ፈደር በእምነት ስትቀበል አመንቲራ ያውፈደር ታሪክ ይቀየራል ሴናንከ ይገደራል እግዚአብሔር ታሪክሽን ይቀይራል ዋቀዩ ሴናከ ፖለቲኮን ይቀይራል እግዚአብሔር ያደርጋል ዋቀዩ አሁን ይሄንን የምትሰሙ ወገኖች አመከንደገ ሰምፕሮ በታምኑ እግዚአብሔር በህይወታችሁ ድንቅና ታምራትን ያደርጋል ያመንተኒ ዋቀዩ ድንቂ ሴናከ ኤርሚያስን እግዚአብሔር እንደዚህ አለው ኤርሚያስ ዋቀዩ ቀሰ በግዞት አደባባይ ታስሮ እንዳለ ማነይዳ ከሰጥለመቱ ጅሩ ተጥሮ እንዳያለ ከተመቱ ጅሩ በግዞት ቤት ውስጥ ይያለ ማን ይዳገቱ ጅሩ በጉርጓር ውስጥ ይያለ ወለ ከሰቱ ጅሩ እግዚአብሔር እንደዚህ ያለው ወቀዩ ከሰን ጀለ ሌላ ነገር አታርጋለ ዋንከ ብራንጎን ጀለ ነገር ግን ወደ ልጅ ያለ ገረኮት ይጀ ለምን ስባል አለ እግዚአብሔር ማለት ጀናን ጀለ እነም መልስል ያለው አለ አንተ ማሲ በንደብሰ አንተ በማታውቀውን አትከንም በን ታላቅና አነኛ ነገርን ወንተ ጉዳብ ድንቅ ሲያሳያለው አለ ሲነገር ሲሳጀ እግዚአብሔር ዛሬም ያሳያል ወቀዩ አረለዚ ያገር ሲሳ ለኤርሚያስ ብቻ ሳይሆን ኤርሚያስ ሩዋሚት ዛሬ ኤርሚያስ ማን ነው አረ ኤርሚያስ እኛዳ አንተ ነህ ሲም አንቺ ነሽ ሲማ እኔ ነኝ አና ኢተናት ኦፖለቲኮ ክብር ለእግዚአብሔር ይሁን ወቀዩ ፍልፍና ኢየሱስ ጌታ ነው ኢየሱስ ጎፍታዳ በእምነት እንጓዝ እንጂ አመንቲዳ ንዴም የእምነት ሰዎች እንሁን እንጂ ነማ አመንቲዳ በማየት ሳይሆን አርጉቱን ዳይ በእምነት እንመላለሳለን እንዳል አመንቲራ እንደደብነ ለዚህ ነው አንታክ ተመምለው ከናብ እንደደብ ልጅ አዎ ስለዚህ ምን እንላል ከናፍስ ማልጀ አንታክተም እንደደብ አታክተም ወገነ እንደደብ ለበለሰው ከበለ እግዚአብሔር ይሁን ዋቀየ ፍልፍናተው የእግዚአብሔር ቃል ስናገር ልብ ዋቀየ ረድበት በኢሳይያስ ላይ ኢሳይያስ ረት ኢሳይያስ 47 ላይ ኢሳይያስ አፍርታማ ድድምትር ድድምትር ባረት ባሪያ ያዕቆብ ወእስራኤል መንገዴ ከእግዚአብሔር ተሰውራለች ገርብቸቆ ያዕቆብ ክራንቆ ወቀይ ድራ ዶከተ ይርከንጂ ፍርደም ካምላክ አልፋለ ለምን እንዲህ ብለ ተናገራለ ይላል ሙርቲን ከወቀዩ ወቀይ ድራ ዶከተ አላወከ ምን ይላል እንቤክኔ ጀ አልሰማ ምን ይላል ያገኘ ጀ እግዚአብሔር ዘላለም አምላክ ወቀዩ ወቀበረበራ የምድር ዳርቻ ፈጣሪ ነው ይላል
አይደክምም ይላል አይንደጠውያ አይታክትም ይላል ሙሩቆያ ማስተዋሉም አይመረመርም ይላል ወበናንሳስ ብረንጋሙ ለምን ሲባል ማልጅና ለደካማ አይን እንሰጣላን ለመደጣባ ፍልፍነግና ጉልበት ለለለው ይላል ሁምነከን እንቀምኔ ብርታትን ጨምራል ይላል ጀቢና ደበላብጀክ ብላቴኖች ደክማሉ ይላል ሙጮን እንደጠቡ ይታክቱም ማል ይላል ኢሙሩቆስ ጎበስታትን ፈጽሞ ይወርቃሉ ይላል ጀጀቦን ስራ ወተንን ቁፍ እግዚአብሔርን በመተማመን የምትጠባበቁ ግን ይላል ዋቀዩን አማነቹራን ከነገተን ኃይላቸውን ያድሳሉ ይላል ሁምነሳንን ያረፈቱ እንደ ንስር በክንፍ ይወጣሉ ይላል አከጆብራቲ ኮቾዳን ቆላ ይሮጣሉ ይላል ኒቪጉዳ አይታክቱም ይላል እንደጠበንጀ ይሄዳሉ ይላል እንደሞል አይደክሙም ይላል ከብለ እግዚአብሔር ይሁን ዋቀዩ ፍልፍናታ በእግዚአብሔር ከታመን እንደዛ ነው የምትሆነው ዋቀዩ ይዋመን ታክሙ ከነታ ጉልበትን እግዚአብሔር እንደ ንስር ያድሳል ዋቀዩ ኡምነከ አኩመ ጆብራቲ ሀረስ እንደ ንስር ጉልበት ይታደሳል አኩመ ጆብራቱ ኡምነከ ንያረስ በእግዚአብሔር የምታመኑ ሰዎች እኮ ወገነች ዋቀዩ ገናማነተን ነሞቲ ጉልበታቸው እንደ ንስር ይታደሳል ወምኒ ሳኒ አከ ጆብራ ሀረፋ የጉልበታቸው አዳሽ እግዚአብሔር ራሱ ነው እኒ ጉልበት እኒ ኡምነ ሳኒ ሀረስ እግዚአብሔር ጉልበትን ያድሳል ዋቀዩ ኡምነከ ንያረስ እግዚአብሔር በተጠማ መረት ላይ ዋቀዩ ለፈጎጋ እግዚአብሔር ምን ምንጭን ያደርጋል ቡርቃ ቡርቅሲስ ፈሳሾችን ያደርጋል ያአብሻኒ ባስ የፊተኛው ነገር አታስተውሉ ይላል ይሰድራ ያደግና ይላል የጥንቱን ነገር አታስቡ ይላል ከንደርበስ ያድና ይላል እነሆ አዲስ ነገርን ያደርጋል ይላል አንዋማ ዋናራንጓ እርሱም አሁን ይበቅላል ይላል እንይሰማም ይክላል እናንተ መታውቁት ምን ይላል እስንስም በቅለን በምድረ በዳ መንገድን ይላል ከራ ኦለፎ ወናራ በበራም ወንዞችን አደርጋለሁ ይላል ለፈጎጋ ከሰጥ ይንን የሚያርግ የሰራዊት ጌታ እግዚአብሔር ነው ከንከነጎድ ዋቀየ ጎፍታ መጫት ከበለ እግዚአብሔር ይሁን ዋቀየ ፍልፍል የሰራዊት ጌታ እግዚአብሔር ይንን ያደርጋል ዋቀየ ጎፍታ መጫከነ ንይጎል የሰራዊት ጌታ እግዚአብሔር ይንን አስባል ይላል ዋቀየ ጎፍታ መጫከነ ያደርጋል የሚያስጥለውስ ማን ነው ይላል ከንከነ አርኩዝን ጅሮ ይላል እንደተናገርኩ በርግጥ ሆናል ይላል አኩማን ድበጤ ኒታ አጀ እንዳሰብኩም እንዲቆማል ይላል አኩማን ያደርስ ኒታ አጀ አሶርን በምድር ላይ ሰብራለሁ ይላል አሶሪኒ ለፈውና ረትነን በተራራ ላይ ሰብራለሁ ይላል ቱሉ ረትን ጫፍሳ ይላል የእግዚአብሔር እጅ ተዘርግቷል ይላል አርክዋ ቀዩ ድሪሬ እጁም ተዘርግታለች ይላል አርክሳ ድሪሬ የሚመልሳትስ ማን ነው ይላል ካንዴብስን ጅሮ ይላል የሰራዊት ጌታ እግዚአብሔር እኔን አስባል ይላል ዋቀዩ ከነ ያደረ የሚያስጥለውስ ማን ነው ይላል ካንካናም ቢሱስን ጅሮ እጁም ተዘርግታለች ይላል አርክሳስ ድሪሬ የሚመልሳትስ ማን ነው ይላል ካንዴብስ እኙ ላይ እግዚአብሔር በሕይወት ይንን ያደርጋል ዋቀዩ ጅረኛ በዘመኑ እግዚአብሔር ይንን ያፋጥናል ሮተቲ ዋቀዩ ከነ ጎዳ ያንተ ነገር ይፈጥናል ወንቱቲ ከነ ይፈጥ አርወርቅ ያለ ነገር ይወርቃል ወንቲን ኩብጀ እንቁ አልሽከረከር ያለ ያንተ ነገር ይሽከረከራል ወንቲን ናናው ጀደ ኒናና የሸረገል የሰረገል ላይም መሽከርከራን እግዚአብሔር ፈጥቶታል ኮንኮላታ ከ አለድ ያለ ያንተ ነገር ይሄዳል አንጀም ወንተ ጀደ ወንተን ይከ ኒደም እግዚአብሔር ያስከዳል ወቀዮኒ ደምስስ ምክንያቱም ጉልበቱና ኃይሉ ያለው ከእግዚአብሔር ዘንድ ነው ሰበምኒሳ ሁምኒስ ጀብኒ ወቀዮ ክብር ለእግዚአብሔር ይሁን ወቀዮ ኢየሱስ ጌታ ነው ኢየሱስ ጎፍታ የሰርን ተራራ መዞር ያበቃ ሁሉ ሰርና ነው ንጋ ክብር ለእግዚአብሔር ይሁን ወቀዮ ፍልፍና ነው ዛሬ በህይወቴ የበቃ ነገር አለ አራ በጅረኛ ከገሳ ከንገይ እግዚአብሔር በህይወቴ አበቃ ያለው ነገር አለ ወቀዮ ጅረኛ ከገሳ ራወቴ ነው ከንግሪ ካንተ ጋር አብሮ አይሄድም ያለ ነገር አለ እግዚአብሔር አምቦርሲ ወጅን እንደው ካንጀ ለቀባ የሰራዊት ጌታ እግዚአብሔር ካንተ የሆነ ነገር ሊያስቀር ነው ጅረኛ ከራዋንም ቢሶ ከባ ወቀሽ ከህይወቴ አልተለየ ነገር ዛሬ ልለይ ነው አማማቲ ዋንት ሲቲ አደም ባነጉ ነው መከራና አንተ ልትሰናባበቱ ነው አዲፕኒ ሲጂኒ ወልት ነገራም በሽታና አንተ ልትሰናባበቱ ነው ኩባጆ ወልት ነገራም ጅር መጥፎ ነገርና አንተ ልትሰናባበቱ ነው ዋንተ ገዴ ዋንተ ማጂኒ ነገውል እግዚአብሔር በቃሉ አሰናብቶታል ወቀየድ ቢዛት ይገገሰራ ያስቸገረ ነገር ተሰናብቷል ወንት ስረክስ ገገፈመረ ክብር ለእግዚአብሔር ይሁን ወቀየ ፍልፍና ነው ይንን የሚያርግ የሰራዊት ጌታ እግዚአብሔር ነው ከንከነጎድ ወቀየ ጎፍታ መጫት ክብር ለእግዚአብሔር ይሁን ወቀየ ፍልፍና ነው ኢየሱስ ክርስቶስ ጌታ ነው ኢየሱስ ክርስቶስ ጎፍታ ያምላካችን እግዚአብሔር ስም ብሩክ ይሁን ካን ወቀገኛ አይደፈው በዚሁ የዛሬን ፕሮግራም እናበቃለን አስማረት ዲቲ ሰገንት አይሮ ካን አፍ እግዚአብሔር ቢፈቅድ ብንኖር ወቀዮ ዮጄ ዮጅራን ሌላ ጊዜ ወያብራ እግዚአብሔር በሰጠን ቃል ያዋቀኝ ነው ከነ እንመጣለን እንልፍና ያብራም በረከት የቢ አብርሃም
የይስሐቅ በረከት የብሲያቅ ያዕቆብ በረከት የያዕቆብ የዮሴፍ በረከት የብዮሴፍ የነቢያት በረከት የብራጆታ የሐዋርያት በረከት የብርገሞታ የጌታ ኢየሱስ ክርስቶስ በረከት የብጎፍታግኝስ የመንፈስ ቅዱስ በረከት የበፍሩቁልቁል ከሁላችሁ ጋር ይሁን። እንድመከይሰን እግዚአብሔር ተጠብቃችሁ እግዚአብሔር ፊቱን ያብራላችሁ አምላካችሁ እግዚአብሔር እንደምባል ላይሳት ሆኖ ከፊት ለፊታችሁ ይውጣ። በአብ በወልድ በመንፈስ ቅዱስ አንድ አምላክ ከዘላለም እስከ ዘላለም ድረስ ከትውልድ እስከ ትውልድ ድረስ አሜን አሜን። ክብር ለእግዚአብሔር ይሁን። ወቀየ ብትናተው ሻሎም በዚሁና በቃለ አሜን።